ሰላም ጤና ይስጥልኝ እንደምን አላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ እኔ እግዚአብሔር ይመስገን በጣም ሰላም ነኝ ዛሬ አገልጋይ ዮናታን አክሊሉን በተመለከተ ሁለት ሰበር ዜናዎች አሉኝ አብራችሁኝ ቆዩ ነዋሪነቱ በደቡብ አፍሪካ የሆነው ወንድማችን ገዛኝ ሱማሞና አገልጋይ ዮናታን አክሊሉ በእርቅ ጉዳያቸውን ደመደሙ አገልጋይ ዮናታን አክሊሉና ገዛኝ ሱማሞ ላለፉት በርካታ ጊዜያት በተለያዩ ሚዲያዎች እሰጥ አገባ ውስጥ መግባታቸው የሚታወስ ነው ሰላም ጤና ይስጥልን ውድ ፕሮግራሜ ተከታታዮች ወንድማችሁ ገዛኝ ነኝ በያላችሁበት ቦታ ሰላማችሁ ይብዛ ሰላም የሁሉ መሰረት ነው ሰላም የሀገር እረፍት የሰፈር እረፍት የህዝብ እረፍት ነው ሰላምን እየተመኘሁላችሁ ከረጅም ጊዜ በኋላ ወደ እናንተ ፊት በዚህ አጭር ቪዲዮ መጥቻለሁ የመጣሁበትን ሐሳብ ወደ እናንተ ሳደርስ በቅድሚያ የሁሉ አባትና ከሁሉ በላይ ክብር የሚገባው የተሰቀለው ሁሉ ዝቅ ብሎ ክብርና ምስጋና የሚገባው ልዑሉ አምላካችን እግዚአብሔር ክብር ለርሱ ይሁን ከዚህ ከአጭር መልእክቴ በኋላ በሊቢያ በረሃ በሜዲትራኒያን በረሃ ስደትን አማራጭ ሳታረጉ ሳትወዱ በግድ ከሀገር የወጣችሁ ከሀገር ወጣችሁ ስኬትን ፍለጋ በተለያየ ዓለማት ላይ ሆናችሁ በተለያየ ጊዜ ማሰማውን ድምጽ የሰማችሁ የራይ አጋሮች አብራችሁ መከራን ተድላን የተካፈላችሁ ስፔሻሊ በደቡብ አፍሪካ ታላላቆቼ ተናናሾቼ አብራችሁ የተሰደዳችሁ ወንድሞቼ ስንደጋገፍ ስንፈቃቀር አንዳችን ለአንዳችን ስንመካከር ተመለስ ሂድ ውጣ እንውጣ በማለት በሰው ሀገር አብረን ያሳለፈን እግዚአብሔር ዘመናችሁንና ህይወታችሁን ኑሯችሁን አገልግሎታችሁን ይባርክ ከዚህች መልእክቴ በኋላ አጭር መልእክት ለእናንተ እተዋለሁ በዚህ በመናሳልፍበት ጊዜ ብዙ ደስ የሚሉ የጌታን ሥራ አብራችሁ የሰራችሁ እግዚአብሔር ይባርካችሁ በደቡብ አፍሪካ ላለፉ 11 ዓመታት ከናንተ ጋር በብዙ ፍቅር አሳልፌያለሁ የማይረሳውን የክርስቶስን ፍቅር ተካፍያለሁ ያን የተካፈልነውን የክርስቶስን ፍቅር የሚያሻክር ምንም አይነት ነገር የለም እግዚአብሔር በሰጠን እድሜ የሱን ሥራ እንድንሰራ እግዚአብሔር ጸጋ ያብዛልን ከዚህ ከአጭር መልእክቴ በኋላ ለተወላችሁ የሚፈልገው በኔ ባለፉ የዛሬ ዓመት ገደማ ኦልሞስት ከ8 ከ7 ወር በፊት በተፈጠረው ኢንሲደንታል ያዘናችሁ የሻከራችሁ ይቅር እንድትሉኝ እፈልጋለሁ በሚስ አንደርስታንዲንግ የሐሳብ መዛመድና የሐሳቦች መመሳሰል ከአገልጋይ ዮናታን አክሊሉ ጋር በተፈጠረው ውዝግብ አንዳንዶች ባለጉዳይ ሆኖ ሚዲያ ላይ በተለያየ መልኩ ሲሰቀል ሰምታችኋል ሐሳቡ የአይዲያዝ መዛመድና የራይ መዛመድ ይከሰታል አንድ ሰው አይጨርሰው ሁለት ሰው አይጨርሰው ከኔ በኋላ የሚመጣ ትውልድ እኔ የጀመርኩትን ይጨርሳል እሱ የጀመረውን ይጨርሳል ስለዚህ እኛ እቅርታንና ፍቅርን ተምሳሌት መሆን ስላለብን እኔ በዓለም ዙሪያ ያላችሁ የጌታ ቤተሰቦች ይቅር እንድትሉኝ ወደፊታችሁ መጥቻለሁ በተፈጠረው ሚስ አንደርስታንዲንግ ከሩቅ አገር በኢንቦክስ የጻፋችሁልኝ በስልክ ደውላችሁ የገጸጻችሁን የመከራችሁን በብዙ ምክራችሁን በመቀበል እንደምታወሰው በተፈጠረው ግጭቱን እንዲፈቱ እንደባላይምሮ ሕፃንም በሆን ወጣትም በሆን ራይል ለሰጠ ጌታ በመታመን ለሃይማኖት አባቶች የቅሬታ ደብዳቤ ጽፌ ነበር የጻፍኩት የቅሬታ ደብዳቤ በተለያየ ዩቲዩቦች ላይ ተጭኗል እነዚህ የተለያየ ዩቲዩቦች ላይ የተሰሩ ስራዎች
አላስፈላጊ የሆኑ አባት ሆኖ የተገኙ ሰዎችን አግኝቻለሁ ባለ ጉዳይ የሆኑ ሰዎችን አግኝቻለሁ የኔንም ሆነ የዮናታን ፎቶም ሆነ ስም በመጠቀም ከዚህ በኋላ ማንንም ሰው ከዚህ እኩል ተግባሩ እንዲቆጠብ በጌታ ፍቅር አሳስባለሁ እድሜ ይስጣችሁ በጸሎታችሁ በመክራችሁ ቅሬታዬን ከሰሙ በኋላ የሃይማኖት አባቶችም በራሳቸው የራሳቸውን ጥረት በማድረግ ብዙ በመከር ተመለሱ በማለት መክራችሁን በመስማት ከወንድሜ ዮናታን ጋር ያለውን ሐሳብ ተግባብተናል እኔም የኔን ፕሮጀክት ይቀጥላለሁ እሱም የሱን መንገድ ይቀጥላል እኛ ሐሳቡን ተነጋግረን የፈታነው ስለሆነ የኛን ስም በመጠቀም የኛን ፕሮፋይል በመጠቀም ማንኛውንም አይነት ድርጊት እንዳታደርጉ በጌታ ፍቅር ላሳስባችሁ ወዳለሁ እዚህ ጋር እኛ የሐሳብ መጋጨት እንጂ ሚስ አንደርስታንዲንግ እንጂ ላይሰንስ ያልተዘረፈም ድርጅት ያልተወሰደም ያው እንደምታውቁት በተፈጠረው ነገር ብዙ ወንድሞቻችን አይዛብ ወንድሞቻችን የጌታ ቤተሰቦች ያዘናችሁ ይቅር እንድትሉኝ በጌታ ፍቅር አሳስባችኋለሁ በዚሁ አጋጣሚ ለራዬ ስኬት የምትጸልዩ በፋይናንሳችሁ የደገፋችሁ በስደት ሀገር አንዴ ሲራብ አንዴ ሲጠማ አይዞ ከጎንህ ነኝ ብላችሁ ቀጥል ብላችሁ በብዙ የደገፋችሁ በዚህ በተፈጠረው ነገር ያዘናችሁ እናንተ ምክር እንድትሉኝ እፈልጋለሁ የኢትዮጵያ እናቶች የናንተ ጸሎት ነው እኔን ያቆመኝ የናንተ ጸሎት ነው እዚህ ያደረሰኝ ከኔ በኋላ የሚመጣው ትውልድ ይቅርታን ከኔ መማር ስላለበት ይቅር እንድትሉኝ በጌታ ፍቅር አሳስባችኋለሁ በዚሁ አጋጣሚ ወንድሜ ዮናታን አክሊሉም ይቅር እንድትለኝ በጌታ ፍቅር አሳስባለሁ ምክራችሁን ተቀብያለሁ የሃይማኖት አባቶችም ስላረጋችሁልኝ በቀጥታ በመደወል ስላረጋችሁልኝ ትልቅ ምክርና ጊዜ በመስጠት እኔም ማላቆን ተላላቅ ነገሮችን በመምከር ያደረጋችሁልኝ ሁሉ እግዚአብሔር ብድራታችሁን ይመልስ እግዚአብሔር እድሜያችሁን ይባርክ የናንተ የመኖሪያ ሀገር ውበት ስለሆነ እግዚአብሔር ረጅምን እድሜ ይስጣችሁ ከዚህ ከአጭር መልእክቴ በኋላ ድጋሚ ሰማራይዝ ዳርጌ ልቶ የምፈልገው በርካታ ዩቲዩቦች የተለያዩ ግለሰቦች የኔንም ሆነ የዮናታንን ፎቶ በኔ ስም በኔ ራእይ ስም ወደ ማልፈልገው አቅጣጫ እየሄደ ስለሆነ እናት የወለደችውን ልጅ ሳትታቀፍ ስትቀር ይከፋል ስለዚህ አቅጣጫ ያሳታችሁ ለናንተ በሚያመች መንገድ እየዘገባችሁ ስለሆነ አቅጣጫው እንዳይስትብኝ ስለምፈልግ እኛ ዲስከስ አርገን ጉዳዩን ስለፈታን እኔም ራእይን ይቀጥላለሁ እሱም የሱን ራእይ ይቀጥላል ከዚህ በኋላ በእኛ ስም በእኛ ፎቶ ምንም አይነት እንቅስቃሴ እንዳታደርጉ በጌታ ፍቅር አሳስባችኋለሁ እንደ ባለ ራእይ እንደ መስራች መልእክቱን እንደተቀበለ ሰው ይሄንን በብዙ ሸክም ለኢትዮጵያ እናቶችና ለኢትዮጵያ አባቶች ለተላላቆችና ለተናናሾቼ የጸሎት ሸክም ጭምር ለእናንተ ሰጣለሁ ይሄ ነገር ስኬታማ እንዲሆን ብዙ ሰው ማቀፍ እንዲችል ብዙ ሰው መርዳት እንዲችል የናንተ እገዛ የናንተ አብሮ መስራት ከኔ እንዳይለይ ያሳሰብኳችሁ ቀሪው ዘመን የሰላም የፍቅር የአንድነትና የመተሳሰብ እንዲሆንላችሁ እየተመኘው ኢትዮጵያ ሀገራችንን እግዚአብሔር ይባርክ አመሰግናለሁ የናንተ ወንድም ገዛሃኝ ሱማሞ ከዚህ ከደቡብ አፍሪካ ጆሃንስበርግ አገልጋይ ዮናታን አክሊሉ በመልካም ወጣት ፕሮጀክት ስም የአዲስ አበባ ከተማ አስተዳደር ለጀመረው የተማሪዎች የምግብ ፕሮግራም የ10 ሚሊዮን ብር ድጋፍ አደረገ
አገልጋይ ዮናታን አክሊሉ የከተማ አስተዳደሩ ለጀመረው የተማሪዎች ምግብ መርሃ ግብር በመልካም ወጣት ፕሮጀክት ስም የ10 ሚሊዮን ብር ድጋፍ ኢንጂነር ታከለ ኡማና የከተማ አስተዳደሩ ካቢኔ በተገኙበት አስረክቧል። የመልካም ወጣት ፕሮጀክት የከተማ አስተዳደሩ የጀመረውን የህፃናት ምግብ በመደገፍ ለሚቀጥሉት 5 ዓመታት በጠቅላላው የ50 ሚሊዮን ብር ድጋፍ እንደሚያደርግም አገልጋይ ዮናታን ተናግሯል። ኢንጂነር ታከለ ኡማ በበኩላቸው አገልጋይ ዮናታን አክሊሉ ለተማሪዎች የምግብ ፕሮግራም ላደረገው ድጋፍ ምስጋናቸውን አቅርበዋል። የከተማ አስተዳደሩ ካቢኔ የተማሪዎች የምግብ ፕሮግራም ህግና ተቋማዊ ይዘት እንዲኖረውና በዘላቂነት እንዲተገበር በመወሰኑና የተማሪዎች የምግብ ኤጀንሲ መቋቋሙም ይታወሳል። አገልጋይ ዮናታን አክሊሉ ለከተማ አስተዳደሩ ያደረገው ድጋፍ ይበልና እሰይ የሚያሰኝ የሚያበረታታ ነው። አገልጋዩን እግዚአብሔር ይባርክ። ከወንድማችን ገዛይ ሱማሙጋም የደረሱበት የርቅና የሰላም መፍጠር በጣም አስደስቶኛል። ሁለቱንም እግዚአብሔር ይባርካቸው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ። ተባረኩ።